በምስረታ ላይ የሚገኘው የአማራ ባንክ አክሲዮን ማህበር ከአክሲዮን ሽያጭ እስካሁን 3 ቢሊዮን ብር ማሰባሰቡን አስታወቀ። የአክሲዮን ሽያጩን እስከ የካቲት 30 2012 ዓ.ም ድረስ ማራዘሙንም ገልጿል። ሂሩት አልታሰብ። ከባለ ሀብቶች፣ ከልማት ድርጅቶችና ከፋይናንሱ ዘርፍ በተወጣጡ 34 አደራጆች የተቋቋመው የአማራ ባንክ አክሲዮን ማህበር የአክሲዮን ሽያጩን የጀመረው ነሐሴ 2011 ነበር። የአማራ ባንክ አክሲዮን ማህበር በፋይናንሱ ዘርፍ ተደራሽነትን ለማስፋት አልሞ የተቋቋመ መሆኑን የባንኩ አደራጅ ኮሚቴ ዋና ሰብሳቢ አቶ መላኩ ፈንታ ይናገራሉ። አመሰራረቱ እንግዲህ ዋናው የሆነው በሀገርና በክልል ደረጃ ያለው የነበረው የለውጥ እንቅስቃሴ ሲሆን በዚህ የለውጥ እንቅስቃሴ የመልማትና በጋራ በኩልነት የማደግ ስሜት በብዙዎቹ አቆጥቁጦ ስለነበረ ይህንን በተመለከተ ይህን የተረዱ ባለሙያዎች፣ ባለሀብቶች፣ የተለያዩ የህብረተሰብ ክፍሎች የተለያዩ የኢንቨስትመንት አማራጮችን እያዩ እንቅስቃሴ ሲያደርጉ ቆይተዋል። ከዚህ እንቅስቃሴ ውስጥ ለኢንቨስትመንቱ ቁልፍ ከሆኑ ጉዳዮች አንዱ የፋይናንስ አቅርቦት መሆኑን በመረዳት ለፋይናንስ አቅርቦቱ አንዱ ባንክ መመስረት ነው የሚል ኢኒሽቲቭ ነበር። የባንኩ አክሲዮን ሽያጭ ከ70,000 ሰዎች በላይ የተገዛ ሲሆን የተከፈለ የአክሲዮን ሽያጩ 3 ቢሊዮን ብር መድረሱን ዋና ሰብሳቢው ገልጸው ሽያጩም እስከ የካቲት 30 2012 ድረስ መራዘሙንም አስታውቀዋል። ወደ 4.1 ቢሊዮን ብር ተፈርሟል። ከዚህ ውስጥ የተከፈለው 3 ቢሊዮን ብር የተከፈለ ገንዘብ ደርሷል። ስለዚህ በአገሪቱ ህግ መሰረት እንግዲህ ባንክ ለመመስረት የሚያስፈልገውን ሪኳየርመንት ካሟላን ቆይተናል። አሁን ቅድም የገለጽኩት አሃዝ እንደምታዩት ደግሞ ከበቂ በላይ ብዙ የተሰራበት የህዝብ ተሳትፎ ያለበት ነው። ይህ እንደተጠበቀ ሆኖ ግን ማራዘም አስፈልጓል። ለሁለት ወር እያራዘምነው ነው። እስከ የካቲት 30 2012 ድረስ በሁሉም ባንኮች፣ በአስሩ ባንኮች፣ በሁሉም ቅርንጫፎቻቸው ሽያጩ ይቀጥላል ማለት ነው። ባንኩ ሁሉንም ህብረተሰብ አሳታፊ መሆኑን የገለጹት ደግሞ የባንኩ ፕሮጀክት ስራ አስኪያጅ ወይዘሮ መሰንበሸን ቁጤ ናቸው። ሁሉም የአማራ ባንክን አክሲዮን በመግዛት ቅድም አሁንም ደግሞ ተጽዕኖ ፈጣሪ ለመሆን እና አንድ ላይ በአጠቃላይ በሀገራችን በሀገር ደረጃ እድገትን ለማምጣት ትልቅ አስተዋጽኦ ሊኖረው የሚችል የተለየ ቢዝነስ ሞዴል ይዞ የቀረበ ባንክ እንደ ፕሮጀክት ማኔጀር የተለየ ቢዝነስ ሞዴል ይዞ የቀረበና ጥናታችንም የሚያሳየው እንደ ቀድሞ አይነት የባንክ ሂደት ብቻ ሳይሆን እጅግ በጣም የተለየ ነገር ይዞ የመጣ በመሆኑ ምክንያት ሁሉም የህብረተሰብ ከአሁን ወዲያ የማራዘሙ ጉዳይ ስለማይኖር እችን እድል በመጠቀም እኛ ደስ ይለናል፣ ኢንቫይት እናደርጋለን አጋጣሚውን በመጠቀም። ስለዚህ ባንካችን እንግዲህ ስራ የሚጀምርበት ጊዜ ቅርብ ነው የሚሆነው። የአማራ ባንክ አክሲዮን ማህበር ብሔራዊ ባንክ የሚጠይቀውን ሂደት በማሟላት በቀጣይ ወደ ስራ እንደሚገባም ተገልጿል። በባሌ ዞን የሚገኙ የስንዴ አምራች አርሶ አደሮች የገበያ ትስስርና የምርት መሰብሰቢያ ኮምባይነር እጥረት እንዳለባቸው ገለጹ። የገበያ ችግሩን ለመፍታትም ከህብረት ስራ ዩኒዮኖች ጋር እየተሰራ መሆኑን የኦሮሚያ ክልል ገበያ ልማት ኤጀንሲ አስታውቋል። አሊ ደደፎ ተጨማሪውን አዘጋጅቷል። የባሌ ዞን ከፍተኛ የስንዴ ምርት ከሚመረትባቸው የኦሮሚያ ክልል ዞኖች አንዱ ነው። በዞኑ ከዘንድሮ ምርት ከ6 ሚሊዮን ኩንታል በላይ ስንዴ እንደሚገኝ ይጠበቃል። ባሌ ዞን አርሶ አደሮች ይህንን ስንዴ ለዱቄት ፋብሪካና ለፓስታና ሞኮሮኒ የዘሩት ቢሆንም አሁንም ግን የኮምባይነር ወይንም የአጨዳ ማሽን እጥረት በዞኑ እንዳለና እንዲሁም ደግሞ የገበያ ትስስር አለመኖሩን ነው የሚናገሩት። አንደኛ ስጋታችን መኪና ነው፣ ሁለተኛ ዝናብ ነው፣ ሶስተኛ ዋጋ ላይ መሸጥ። እኒህ ሶስቱ ናቸው። መኪና የለም እየተባለ ነው በአሁኑ ሰዓት የምንሰማው። ኮምባይነር አዎ፣ ሁለተኛ ቢመጣም ዋጋ ይጨምራል እና ሶስተኛ ደግሞ ቢመጣላችሁም የተወሰነ ጊዜ እንጂ ቶሎ አይደርስላችሁም እያሉ ነው። ይህንን በአሁኑ ሰዓት እያቀረባሉ። ችግራችን ትልቁ አሁን የኮምባይነር አቅራቦት ነው። እሱን የሚያቀርብልህ ሰው ታለ። ይህ የሚታየው እህል ነው። በወቅቱ ዝናብ ሳበላሸው ሳይበላሽ በወቅቱ ይገባልናል ማለት ነው። ግንታል ትኩብሪ ዲባን ሀሙ ጀችን አንድ ኩንታል ስንዴ በመቶ ብር ነው የምናሳጭደው። ገበያ ደግሞ ወርዶብናል። አንድ ኩንታል ስንዴ 1000 ብር ነው የምንሸጠው። አርሶ አደሮቹ የሚያነሱት የምርት መሰብሰቢያ ኮምባይነርና የገበያ ትስስር ችግር በእርግጥም አለ የሚለው የዞኑ የግብርናና የተፈጥሮ ሀብት ጽሕፈት ቤት ኮምባይነር ያላቸው ባለሀብቶች ወደ ዞኑ መጥተው አገልግሎት እንዲሰጡ ጥሪ አቅርበዋል። በዞናችን ሰፊ የኮምባይነር እጥረት ገጥሞናል። ይህንንም ገበሬውም በተለያዩ ቦታዎችና እንደ እስከ ቢሮችን በመምጣት የተለያየ ቅሬታዎችን እያሰማ ነው። በዚህም ተነስቶ እኛ የሰራን ያለነው ስራ እንዳለ ሆኖ
እንደ መልእክት ማስተላለፍ እንፈልጋለሁ። አንድ የተለያዩ ክልሎች የተለያዩ ዞኖች ላይ ያላችሁ የኮምባይነር ባለ ሀብቶች ወደ ዞናችን መጣችሁ ይሄን ይል እንድሰበስቡ እንደ መልእክት ለባለ ሀብቶቹ ማስተላለፍ እፈልጋለሁ። የኦሮሚያ ክልል የገበያ ልማት ኤጀንሲ የገበያ ችግሩን ለመፍታት ከአርሶ አደሩ ዩኒየኖች ጋር በጋራ እየተሰራ መሆኑን ገልጿል። በምርት መሰብሰቢያ ኮምባይነር በኩል ያለውን እጥረት በዘላቂነት ለመፍታት ደግሞ ከቀረጥ ነጻ የሚገባበትን ሁኔታ ለማመቻቸት እየተሰራ መሆኑን የኤጀንሲው ምክትል ኃላፊ አቶ ተረፈ ገብረስላሴ ይናገራሉ። ከአርሶ አደሩ ዘንድ ዩኒየኑ ምን ያህል ማቅረብ እንደምችል አቅርቦቱ ፍላጎቱም ለይተናልና እነዚህን እንድተሳስሩ ለማድረግ ስራ እየተሰራ ነው ያለው። እየቀረበ ያለው ማሽን ደግሞ ዝቅተኛ ቁጥሩ አነስተኛ ነው። ስለዚህ ይሄን ቁጥሩን ከፍ ለማድረግ መንግስት ከቀረጥ በተለይ የግብርና እንትኖች እነዚህ ሜካናይዜሽኑን ከቀረጥ ውጪ ለማስገባት በተለይ የግብርና ሚኒስቴር ይሄንን ትልቅ ስራ ሰርቷልና ይሄንን ዩኒየኑ ማህበራቱ ተደራጅቶ ብር ብድር ማግኘት ይችላልና ይሄን በብዛት የሚገዙና የሚያመጡ ከሆነ እንትኑ ቁጥሩ ከፍላል ማለት ነው። ቁጥሩ ከፍ ሲል የግድ ውድድር ላይ ስለሆነ በውድድር መሰረት ዋጋው ዝቅ እያለ ይሄዳል ማለት ነው። በቀጣይ በክልሉ አርሶ አደሩን የሚያጋጥመውን የገበያ ችግር ለመፍታት የህብረት ስራ ዩኒየኖችን ቁጥር ለማሳደግ ይሰራል ተብሏል።